የተግባራፈጻጸሙ አሁን ማለት የተግባራፈጻጸሙ ወደ 7.4% ላይ አጠቃላይ ይሰራል ብለን ካዝነው በዚያ ደረጃ ላይ ነው ያለነው። አሁን ላይ የሰው ኃይል አወጣጣችን ጋር ስናየው በተለይ በኮንትራክት ሰጥቶ ስራዎችን አጭር ጊዜ መከወን አለብን። ሰው የራሱን ኃላፊነት መውሰድ መቻል አለበት። ራሱ ማሳለይ ነው የሚሰራው። ስለዚህ ራሱ በኮንትራክት እየተሰጠው በዚያ መንገድ ስራዎችን መስራት አለበት ብለን በሱ ደረጃ ነው። አሁን ለምሳሌ ወጅን ብትወስድ ዲዮንዝ ተፋሰስ ላይ ስታይ ባብዛኙ በኮንትራክት ሰጥተው ነው የሚያሰሩ። ጥሩ የስራ አፈጻጸም ላይ ደርሰዋል ወደ መውሰድ ነው የሚቻለው። በተለይ አሁን እዚህ ቁመን ያለንበት ተፋሰስ ኦልሞስት የራሱን እቅድ እየጨረሰ ነው ሆኖ ማስቀመጥ ነው የሚቻለው። ቦረቦር ትንሽ የሚሰሯት የቀረቻቸው ነገር አለ እንጂ በተሻለ ደረጃ ነው። አሁን ምንድን ነው የሰው ኃይሉን በኮንትራክት እየስራዎችን ከፋፍለው እየሰጡ ያሉበት ሁኔታ አለ። ለሌላው ቀበሌ ሁሉ ሞዴል መሆን የሚችልበት ደረጃ ላይ እንዳለ እኛም ይህንን ምሳሌ እያደረግን ሚድ ተርም ኢቫሉዌሽን በየመሃሉ አምስት ቀን ሰርቶ ከሆነ ሳብ እያደረግን የወረዳ አመራሩ ምድተኛኛ የግብርና ባለሙያዎች አለ እነሱ ሳብ እያደረግን የተሻሉ ቀበሌዎችን ደረጃ እያወጣን በዚያ ደረጃ ነው አሁን ስራው እየተመራ ያለ። ኦኬ አሁን ምንድነው ስራው ሲሰራ ዝም ብሎ ወጦ መመለስ ሳይሆን ህብረተሰቡ እኛም እንደ ተቋም እንደ ወረዳ ጥራት ላይ ትኩረት ማድረግ አለብን። መሰራት የሚገባው መለየት አለበት። ከተለየ በኋላ ደግሞ የሚሰራው ስራ ደግሞ በመስፈርቱ መሰረት ሳይንሱን ተከትሎ እንዲሰራ ነው መደረግ ያለበት። ስለዚህ እኛ ባለሙያዎቻችን እንደ ተቋም የሙያዊ ስራውን የቴክኒክ ስራውን በአግባቡ ተቋም መምራት ስላለበት በሁለት መልክ አድርገን ነው ያዋቀር ነው። አንደኛው በክላስተር አድርገን ሶስት ጉድኝት በወረዳ ደረጃ የሚሰሩትን መሰረት አድርገን የቴክኒክ የጥራት ኮሚቴ ድጋፍ ሰጭ ኮሚቴ ብለን ይሄ ኮሚቴ ጥራቶቹን በየቀበሌው እየዞረ ቼክ ያደርጋል። የጎደለው ነዘው ላይ ተፈጥሮ ሀብት ባለሙያዎች፣ የግብርና ባለሙያዎች አመራሩ አለ እዛው ላይ እያሳየ ነው የሚሄደው። እንዲስተካከል እየተደረጉ የሚሄድበት ሁኔታ አለ። ከዛ ውጭ የሆነውን የሰው ኃይል ደግሞ በደረሰልን ቀበሌ እዛው ሙያዊ ድጋፍ ቀበሌ ልማት ጣቢያ ባለሙያዎች ጋር በተጨማሪነት እንዲያደርግ አድርገን መድበን ጥራቱን በዚህ መንገድ እያስጠበቅን ያለ ነው እና ጥሩ እንትን አለን ብለን እናስባለን። ከበሬጁ ያንሰን ካልሆነ በስተቀር በጥራት በብዙ ቦታዎች ስለድ የተሻለ ነገር እንዳለ ነው እኛ እየገመገምን ያለ በጥራት በኩል ማለት ነው። ከዛ ውጭ ቀጣይ የቀጣይነቱን ሁኔታ ከማስጠበቅ አንጻር ተይዞ ያለውን ነገር አንዱና ዋነኛው ነገር የዚህ የተፋሰስ ዘላቂነት አስጠባቂ ራሱን የቻለ እዛ በእያንዳንዱ ቀበሌ በእያንዳንዱ ተፋሰስ መቋቋም እንዳለበት ከአሁን በፊትም በህግም የተደገፈ መዋቅር ነው ብሎ መውሰድ ይቻላል። ስለዚህ አንዳንድ ቦታዎች ላይ አሁን ቢሮ ግንባታዎች እየጀመሩ አሉ። ለምሳሌ ወጅን መውሰድ እንችላለን፣ ኪንቴን መውሰድ እንችላለን። ጠዋት እዛ ሄደን ነው ወደ አሁን ወጅ ላይ ተመለስን እያየን ያለ ነው። ስለዚህ እነዚህ የተፋሰስ ኮሚቴዎች ምንድን ነው የራሳቸው ህገ ደንብ አላቸው። በህገ ደንቡ መሰረት የደን ችግኝ ጣቢያዎች አሉ፣ እሱን የማስጠበቅ ሁለተኛ እርከን ተፋሰስ ቦረቦር የተሰራባቸው አሉ። አሁንም ከብት ምናምን የተለያየ ነገር ዝም ብሎ እርሻም ሲታረስ የአካባቢው አርሶ አደር ያንን እንዳያፈርስ ያን በጠበቀ መንገድ መሆን ስላለበት ቅጣትም አለው በራሱ በህገ ደንቡ ይወጣ። ስለዚህ በዚያ መሰረት ለማስጠበቅ አሁን ወጅም ብትወስድ ባለፈው ኮሚቴዎቹም ጋር ቢሮ ሄደን አግኝተናቸዋል። በዚህ ተግባብተናል። ቅጣት ሁሉ ጀምረዋል። ከዚህ መጠበቅ ከሚገባው በላይ አልፎ መሄድ ካለ በህገ ደንቡ ህብረተሰቡ ያጸደቀው በህግም የተደገፈ ስለሆነ ይቀጣሉ። በዚያ ደረጃ ማስጠበቅ አለብን ነው። ከዛ ውጭ አሁን እርከኑ ተሰርቷል። እንግዲህ እያየኸው ነው እዚህ ጋር እንደምናየው። ቀጣይ ለዚህ እርከን ደግሞ ማጠናከሪያ የሚሆን ችግኝ ጣቢያዎቻችን ላይ ችግኞች እየተፈሉ ነው ያሉት። አሁን ነገ በኋላ ይህ እርከን ተሰርቷል። ከዚህ እርከን በኋላ ምን ያህል ያስፈልገናል ብለን ቀድመን ለይተናል። ያሉን ችግኝ ጣቢያዎች አሉ በወረዳ ደረጃ፣ እነሱ አሁን ችግኝ እያፈሉ ነው ያሉት። ስለዚህ ነገ ቀጥታ ሁለተኛው ስራችን ደግሞ የተከላ ቦታ ለይተናል። ከተከላ በኋላ ደግሞ የሚተከሉ ችግኞች ለዚህ ምን አይነት ችግኝ የሚለውን ሁሉ እሱን ለይተናል። ኦልሬዲ ችግኝ ይተከላል ማለት ነው። ኦኬ እንግዲህ ምንድን ነው እኔ ማስተላለፍ የምፈልገው ነገር ተፈጥሮ ሀብት በየትኛውም ቦታ አንድ ስራ ስሰራ ተፈጥሮን በማይጣረስበት መንገድ መሆን መቻል አለበት። አሁን ፎገራ በልምድ ያው ተፈጥሮ ሀብት ስራ ላይ ፎገራ ምናምን በጣም አስቸጋሪ ነው ይባላል። ለዚያም በጣም የተጋለጸ አይደለም የሚል አመለካከት በህብረተሰቡም አለ፣ በፈጻሚ አካላት በባለሙያም በአመራሩም እንደ ወረዳም አለብን ብለን መውሰድ እንችላለን ብዬ ነው ማስበው። ማንኛውም ሰው ስራ ሲሰራ ተፈጥሮን በማይቃረን መንገድ ነው መሆን ያለበት።
ሜዳማውን ብትሉ አሁን ራሱን ችሎ ለሜዳማው ዝም ብሎ ማረስ ሳይሆን የሚያርሰው ምርት የሚያመርትበት ቦታ ላይ ተፈጥሮን በመይወዳ መንገድ ነው መሆን ይመቻል ያለበት። ስለዚህ ሰው ገበሬውም አርሶ አደሩም ቢሆን ባለሙያውም ቢሆን አመራሩም ቢሆን በቃ ማንኛውም መንሰራት ስራ ከየትኛውም ቦታና ከየትኛውም ቀበሌ ሆነን የምንሰራት ስራ ተፈጥሮን መቃረን የለባትም። ተፈጥሮን መጠበቅ መቻል አለበት። እንደው ብዙ ነገር እንትናንለውም እንጂ ትኩረት አይሰጠውም እንጂ ሜዳማ ምትለው ሩዛማ ምናምን ምትለው አካባቢ እሱ ማንም እንትን ሳትለው አርሶ አደሩ ውሃ ለመቆጠብ ማዳበሪያ ረጭቶ ውሃ እንዳይወስድበት አፈሩን ሶይሉን እንዳይጠርግበት ምርጥ እርከን በሚል ደረጃ አሁን ግድብ እያሉ የሚሰሩት ስራ ልክ እንደዚህ ተራራማ አካባቢ በመንሰራቸው በዚህ አትርጉም ደረጃ መጠርቁም ያለበት ነውና፣ ስለዚህ ተፈጥሮን በማይቃረን መንገድ መንሰራቸው ስራዎች ሁሉ መሆን እንዳለባቸው ታሳቢ አድርጎ ሰው ተፈጥሮ ሀብት ስራ ላይ ትኩረት መደረግ አለበት። የተተከሉ ችግኞችን መጠበቅ፣ የተሰሩ እርከኖችን መጠበቅ። ያ ሲሆን የራሱ ምርታማነትና ከራሱ ማሳ ላይ የሚያገኘው ነገር እድገት ነው የሚያሳየውና ይህን በትኩረት ይዞ መስራት ያስፈልጋል እንጂ ፎገራ ላይ ተፈጥሮ ሀብት ብዙ ያን ያህል አስፈላጊ አይደለም የሚል አመለካከት ውስጥ መግባት ትክክል አይደለም የሚል ነገር ነው ያለኝ እና ይህን በየደረጃው ያለን አካላት ይህን በትኩረት ይዘን መስራት አለብን የሚል ነገር ማስተላለፍ የምፈልገው ማለት ነው።